ሰላም ጤና ይስጥልን። ለዕለተ ማክሰኞ የምሽት መረጃ ከፈታ ዴይሊ ነው ብለናል። አንኳር መረጃዎችን በቅድሚያ በማስተዋወቅ እንጀምር። በአማራ ክልል ወልዲያ ከተማ በፖሊስ ጣቢያ ላይ ታጣቂዎች በፈጸሙ ጥቃት ቢያንስ ሁለት የጸጥታ ኃይል አባላት ሲገደሉ ሌሎች መቁሰላቸውን ነዋሪዎችን ጠቅሶ ቢቢሲ አማርኛው አስነብቧል። ጥቃቱን የተመለከተ ዝርዝር መረጃ ይዘናል። ታከለ ኡማ በአሜሪካ ሃርቫርድ ዩኒቨርሲቲ ቆይታ መልስ በጠቅላይ ሚኒስትር አብይ አህመድ አዲስ ሹመት ተሰጥቷቸዋል። ከሃርቫርድ ዩኒቨርሲቲ የዶክትሬት ዲግሪያቸውን ጭነው የተመለሱት ታከለ ኡማ ሹመታቸው ይፋ ከመሆኑም በፊት ጠቅላዩን አጥብቀው ያመሰገኑበት ሁኔታም ታይቷል። ሙሉ መረጃውን ይዘነዋል። አስደንጋጭ የጦር መሳሪያ ዘረፋ ተፈጽሟል። በርካታ የጦር መሳሪያ ከሽጉጥ እስከ አርፒጂ ድረስ በነዋሪዎችና ታጣቂዎች እጅ ገብቷል። ከዚሁ ጋር በተያያዘም የኢትዮጵያ መንግስት ክስ ቀርቦበታል። ሁኔታውም አሳሳቢ ነው እየተባለ ነው። ሙሉ መረጃውን ዘርዘር አድርገን ይዘነዋል። የትግራይ ክልል ጊዜያዊ አስተዳደር የክልሉ ፖሊስ ኮሚሽን ከፍተኛ ኃላፊዎችን ከኃላፊነታቸው ማባረሩ ተሰምቷል። በጌታቸው ረዳ የሚመራው ጊዜያዊ አስተዳደሩ ባሳለፈው ውሳኔ አድማ ብተና ኃላፊን ጨምሮ ከፍተኛ የፖሊስ አመራሮችን ከኃላፊነት አንስቷል። መረጃውን ይዘነዋል። በትላንትናው ዕለት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በመንግስት ላይ ላቀረበው ክስ የኦሮሚያ ክልል ኮሚኒኬሽን ምላሽ ሰጥቷል። የኦሮሚያ ክልል መንግስት ኦፌኮን በችግር አባባሽነት ከሷል። መረጃውን ይዘነዋል። ሳልሳይ ወያኔ ተቃውሞ አሰምቷል። የአማራ ክልል ሰላም አደናቃፊ ንግግር እያደረገ ነው ሲል የከሰሰበትን መረጃ አለን። በተያያዘ በኢትዮጵያ ከ2.5 ሚሊዮን በላይ የሚሆኑ ተፈናቃዮች ወደ ቀያቸው መመለሳቸውን የተባበሩት መንግስታት ድርጅት አንድ ሪፖርት አመልክቷል። መረጃው ዝርዝር አለው። እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። አራት ኪሎ ወዳጅነት ፓርክ ፊት ለፊት ለቅንጡ መኖሪያ ቤት ከአሚባራ ፕሮፐርቲስ 30 ዓመት በስኬት የዘለቀው አሚባራ አሁን ደግሞ 65% ያጠናቀቃቸውን ቤቶች ለሽያጭ አቀረበ። በ35751 ካሬ ላይ ያረፈው መኖሪያ መንደሩ የስፖርት ማዘውተሪያ፣ ሆቴል፣ ለቢሮ ሰማይ ጠቀስ ህንፃዎች፣ የበረዶ መንሸራተቻ ጭምር አካቷል። አሁኑኑ 10%ን ብቻ ከፍሎ ቤተ መንግስት ጫፍ ቤት ይኑሮት። ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ ቤቶች እንዲሁም ፔንትሃውስን ጨምሮ ከ2-15% የሚደርስ ልዩ ቅናሽ አድርገናል። አሚባራ ፕሮፐርቲስ በልዩነት የተገነባ አሁኑኑ ይደውሉ። ስልክ 0956565759 0941073737። በወልዲያው ጥቃት የተገደሉት የጸጥታ ኃይሎች። በአማራ ክልል ወልዲያ ከተማ በፖሊስ ጣቢያ ላይ ታጣቂዎች በፈጸሙ ጥቃት ቢያንስ ሁለት የጸጥታ ኃይል አባላት ሲገደሉ ሌሎች መቁሰላቸውን ነዋሪዎችን ጠቅሶ ቢቢሲ አማርኛው አስነብቧል። ቢያንስ ሁለት የፖሊስ ኃይል አባላት ደግሞ በታጣቂዎቹ መወሰዳቸውን ዘገባው አክሎ ገልጿል። የሰሜን ወሎ ዞን ዋና ከተማ በሆነችው ወልዲያ ከተማ ጎንደር በር በተባለው አካባቢ በሚገኘው ሁለተኛ ፖሊስ ጣቢያ ላይ ጥቃት የተፈጸመው እሁድ ሐምሌ 7 2016 ዓ.ም እንደሆነ በጣቢያው አቅራቢያ ነዋሪ የሆኑ ሶስት የከተማዋ ነዋሪዎች ተናግረዋል። ለሊት 7 ሰዓት ገደማ አንስቶ መሰማት የጀመረው የተኩስ ልውውጥ ለአንድ ሰዓት ገደማ የቆየ እንደነበር ነዋሪዎቹ ጠቅሰዋል። የተኩስ ልውውጥ የተጀመረው በአማራ ክልል ከመንግስት ኃይሎች ጋር ውጊያ ውስጥ ያለው የፋኖ ታጣቂዎች ወደ ፖሊስ ጣቢያው በመሄድ ጥቃት በመክፈታቸው እንደሆነ ሁለት ነዋሪዎች አስረድተዋል። አንድ ነዋሪ ከሁለት ቀን በፊት መርጦ በተባለ አካባቢ በፋኖ ታጣቂዎችና ጸጥታ ኃይሎች መካከል ግጭት ነበር። ፋኖዎች በፖሊስ ጣቢያው ላይ ጥቃት የከፈቱት በግጭቱ ጥቆማ ያደረጉት የፖሊስ ኃይሎች ናቸው በሚል ነው። እነዚያን የፖሊስ አባላት ለማጥቃት ነው የመጡ ሲሉ ለጥቃቱ መነሻ ነው ያሉትን ጉዳይ አስረድተዋል። ከሌሊቱ 7:30 በኋላ የነበረው የተኩሱ ድምፅ ከፍተኛ እንደነበር የሚናገሩት በፖሊስ ጣቢያው በቅርብ ርቀት ላይ ነዋሪ የሆኑ ሌላ ምንጭ በበኩላቸው አብዛኛው የተኩሱ ድምፅ ይሰማ የነበረው ከአንድ ወገን እንደነበር ጠቅሰዋል። በፖሊስ ጣቢያው ላይ የተከፈተው ተኩስ ድምፅ መሰማቱን ተከትሎ በቅርብ በሚገኝ ኬላ ላይ ተሰማርተው የነበረው የክልሉ አድማ ብተና አባላት ወደ አካባቢው ደርሰው እንደነበር በማግስቱ ከጸጥታ ኃይሎች መስማታቸውን ምንጩ ጠቅሰዋል። በእሁድ ሌሊቱ ጥቃት አንድ የአድማ ብተና አባልን ጨምሮ ሶስት የፖሊስ አባላት ህይወታቸው እንዳለፈ የገለጹት እኚህ አካባቢው ነዋሪ ሶስት የፖሊስ አባላት ደግሞ መቁሰላቸውን ተናግረዋል። ምንጩ ከቆሰሉት የጸጥታ ኃይሎች መካከል የሚያውቁት አንድ የፖሊስ አባል ለሕክምና ወደ ደሴ ከተማ መወሰዱን ተናግረዋል። ሌላ የአካባቢው ነዋሪም በተመሳሳይ ሶስት ፖሊሶች ህይወታቸው እንዳለፈና ሌሎች ሶስት አባላት እንደቆሰሉ ገልጸዋል። በጥቃቱ ሶስት የፖሊስ አባላት መገደላቸውን የሚናገሩ ሌላ ነዋሪ ደግሞ የተጎዱ የጸጥታ ኃይሎች ቁጥርን ወደ 5 ከፍ አድርገዋል። ከእነዚህ ውስጥም ለተጨማሪ ህክምና ወደ ደሴ ከተማ የተላኩ እንዳሉ ጠቅሰዋል። ሌሊት ላይ ተኩስ ልውውጡን መስማታቸውን የገለጹ አንድ የወልዲያ አጠቃላይ ሆስፒታል ምንጭ ጠዋት ላይ ወደ ስራ ሲገቡ የሁለት የፖሊስ አባላትን አስክሬን መመልከታቸውን ለቢቢሲ ገልጸዋል። የፖሊስ አባላቱ የተገደሉት ሌሊት በነበረው ጥቃት እንደሆነ ከባልደረቦቻቸው መስማታቸውንም አክለዋል። ከተገደሉትና ከቆሰሉት የጸጥታ ኃይሎች በተጨማሪ በታጣቂዎች የተወሰዱ የፖሊስ አባላትም እንዳሉ ዘገባው ያነጋገራቸው አራት ነዋሪዎች ገልጸዋል። ሁለት ነዋሪዎች ሁለት የፖሊስ አባላት እንደተወሰዱ ሲናገሩ፣ አንድ ምንጭ ቁጥራቸው 4 እንደሆነ ጠቅሰዋል። ሌላ ምንጭ ደግሞ የፖሊስ አባላቱን ብዛት 7 አድርሰውታል። በታጣቂዎች ተወስደዋል ከተባሉት የፖሊስ አባላት መካከል በዕለቱ ተረኛ የነበረች የትራፊክ ፖሊስ እንደምትገኝበት ነዋሪዎቹ ገልጸዋል።
በፖሊስ ጣቢያው ላይ ጥቃት የተከፈተው የትራፊክ ፖሊስ አባሏ በስምሪት ላይ ቆይታ እረፍት ወደ ጣቢያ በተመለሰችበት ወቅት እንደሆነ ነዋሪዎች ተናግረዋል። ሌላ ነዋሪ በበኩላቸው የትራፊክ አባሏን በታጣቂዎች መወሰድ የሰሙት ከቤተሰብ መሆኑን አስረድተዋል። በአማራ ክልል የሚንቀሳቀሱት የፋኖ ታጣቂዎችና የመንግስት ኃይሎች ውጊያ ግጭት ውስጥ ከገቡበት ባለፈው ዓመት አንስቶ የአይነቱ ጥቃት ሲፈጸም የመጀመሪያ ጊዜ አይደለም። እሁድ ዕለት ጥቃት ባስተናገደ ሁለተኛ ፖሊስ ጣቢያ ላይ ከዚህ ቀደምም ተኩስ ተከፍቶ እንደነበር ሁለት ነዋሪዎች አስታውሰዋል። በህዳር ላይ ደግሞ በከተማ በሚገኝ የዞኑ ማረሚያ ቤት ላይ በተመሳሳይ መልኩ ታጣቂዎች ሌሊት ላይ ተኩስ ከፍተው በመቶዎች የሚቆጠሩ እስረኞችን ማስለቀቃቸው መዘገቡም ይታወሳል። ወደ ቀጣይ መረጃ አለፍ። ከባድ የጦር መሳሪያ ዘረፋ። አስደንጋጭ የጦር መሳሪያ ዘረፋ ሪፖርት ወጥቷል። መረጃው ከትላንት ጀምሮ በተለያዩ ማህበራዊ ሚዲያዎች በርካቶች ሲቀባበሉት የነበረ ሲሆን በዛሬው ዕለት ቢቢሲም ሆነ የሶማሊያ መንግስት ታማኝ ምንጭ የሆነው ጋርዌይ ኦንላይን ባሰራጩ ዘገባ አረጋግጧል። የጦር መሳሪያ ዘረፋው የተካሄደው በሁለት ግዙፍ የጭነት ተሽከርካሪዎች በመጓዝ ላይ የነበረ መሆኑም በጋርዌይ ኦንላይን የተመለከተ ሲሆን የዚሁ መሳሪያ ምንጭ ተደርጋ የተወሰደችው ደግሞ ኢትዮጵያ ናት። ነገሩ ግራ አጋቢና አነጋጋሪም ሆኗል። የኢትዮጵያ ስም እንዴት እዚህ ውስጥ ሊገባ ቻለ የሚለው ጉዳይ ነው በጥብቅ እያነጋገረ የሚገኘው። ከኢትዮጵያ ግዛት አልፎ ወደ ሶማሊያ ግዛት በመግባት ላይ ነበር የተባለው ይህ ሁለት የጭነት መኪና የጦር መሳሪያ በጥብቅ ደህንነት ታጅቦ በመጓዝ ላይ እንዳለ በታጣቂዎችና በአካባቢው ሰዎች ዝርፊያው ተካሂዷል ነው የተባለው። የጦር መሳሪያው ከተራ የነፍስ ወከፍ AK-47 ከሚባለው የነፍስ ወከፍ የጦር መሳሪያ ጀምሮ እስከ አየር መቃወሚያ ድረስም የዘለቀ መሆኑን የቢቢሲ ዘገባ አመልክቷል። አሁን አሳሳቢ ሁኔታን የፈጠረው የጦር መሳሪያው ከሽጉጥ ጀምሮ በአካባቢው ነዋሪዎች እጅ መግባቱ ነው። ዘረፋው የተከናወነ መሆኑም የተመለከተው ትላንት ሰኞ ሐምሌ 8 2016 ዓ.ም በማዕከላዊ ሶማሊያ ጋልሙዱግ ግዛት መሆኑን የቢቢሲ ዘገባ አመልክቷል። ዘረፋውን ተከትሎ የሶማሊያ መንግስት ማክሰኞ በዛሬው ዕለት ማለትም ሐምሌ 9 ቀን 2016 ዓ.ም ባወጣው መግለጫ ከኢትዮጵያ በድብቅ የገባ ጦር መሳሪያን የሶማሊያ የደህንነት ኃይሎች ይዘው ሲጓዙ በአካባቢው ሚሊሻ አባላት ተዘረፉ ሲል ማስታወቁን ቢቢሲ በዚሁ ዘገባው አክሏል። ከዚሁ የጦር መሳሪያ ማጓጓዝና ዘረፋ ጋር በተያያዘ የኢትዮጵያ መንግስት ስሙ ቢነሳም እስካሁን ባለው ሁኔታ ምንም ያለው ነገር የለም። የሶማሊያ መንግስት የተዘረፈው ጦር መሳሪያ በህገወጥ መንገድ ሀገር ውስጥ የገባ ነው ይበል እንጂ አንዳንድ ሪፖርቶች ጦር መሳሪያው የሶማሊያ መንግስት ከኢትዮጵያ መንግስት የገዛው ስለመሆኑ እየገለጹ ነው በማለት በሌላ አቅጣጫ ቢቢሲ አንድ ተጨማሪ መረጃ ማክሎ አውጥቷል። የኢትዮጵያና የሶማሊያ መንግስታት አሁን ካሉበት የሻከረ ግንኙነት አንጻር በእርግጥ የጦር መሳሪያ የንግድ ልውውጥ ሊያደርጉ ይችላሉ የሚለው በራሱ ከቢቢሲ ዘገባ አንጻር አጠያቂ ሆኖም ነው የታየው። ዘረፋ የተፈጸመበት የጋልሙዱ ግዛት የደህንነት ምክትል ኃላፊ አሊ ባሺ አብዱላሂ ጦር መሳሪያውን ሲያጓጉዙ የነበሩት የሶማሊያ መረጃና የደህንነት ኤጀንሲ አባላት በአካባቢው በሚንቀሳቀሱ ሚሊሻዎች ጥቃት ተፈጽሞባቸዋል ብለዋል። በዚህም አንድ ከፍተኛ መኮንንን ጨምሮ 10 የሚሆኑ የሶማሊያ ደህንነት ተቋም አባላት በጥቃቱ ተገድለው በሁለት የጭነት መኮንኖች ሲጓዙ የነበሩ ጦር መሳሪያዎች መዘረፋቸውን አሊ ባሺ ለቢቢሲ ሶማሊኛ መናገራቸውንም የአማርኛው ቢቢሲ ድረገጽ በዛሬው ዘገባው አመልክቷል። ጨምሮም የተዘረፉት ጦር መሳሪያዎች መነሻ ከኢትዮጵያ ሶማሌ ክልል መሆኑን የሚጠቁሙ መረጃዎች ቢኖረንም ይህን እስካሁን ማረጋገጥ አልቻልንም ብለዋል። ኩልምዬ የተባለ የአካባቢው ራዲዮ ጣቢያ በበኩሉ በሁለት የጭነት መኪኖች ሲጓጓዙ የነበሩት በርካታ AK-47 ክላሾች፣ ሽጉጦችና RPG የተባሉት ጦር መሳሪያዎች ከኢትዮጵያ በግዢ መምጣታቸውን እንደዘገበም ቢቢሲ አመልክቷል። ቢቢሲ በዚሁ ዘገባው አክሎም ነገር ግን ከኢትዮጵያ መንግስት በኩል ስለ ጦር መሳሪያዎቹ እስካሁን የተባለ ነገር የለም ብለዋል። ዘረፋ የተፈጸመበት የጋልሙዱ ግዛት የደህንነት ኃላፊ አሊ ባሺ ለቢቢሲ እንደገለጹት የሶማሊያ መንግስት ጦር መሳሪያውን በግዛቲት ውስጥ ለሚገኝ የሀገሪቱ የመረጃና የደህንነት ኤጀንሲ አገልግሎት እንዲውሉ ሲያጓጉዝ የነበሩ ናቸው። በአካባቢው ሚሊሻዎች በተሽከርካሪዎቹ ላይ ከተፈጸመው ጥቃት ጋር በተያያዘ ከደህንነት አባላቱ ጋር የተኩስ ልውውጥ የተካሄደ ሲሆን በዚህም ሁሉም የሶማሊያ ፌዴራል ደህንነት አባላት መገደላቸው ተነግሯል። የጦር መሳሪያው ዘረፋ የተፈጸመበት አቡ ደዋቅ የተባለ አካባቢ ነዋሪዎች ለቢቢሲ ሶማሊኛ ሲናገሩ ጦር መሳሪያዎቹን የጫኑ ተሽከርካሪዎች በሚሊሻ አባላቱ እንዲቆሙ ከተደረገ በኋላ ከባድ የተኩስ ልውውጥ ተደርጓል ብለዋል። ኩልምዬ የተባለው የራዲዮ ጣቢያ ዘረፋውን የፈጸመው ከሶማሊያ መንግስት ጋር የሚዋጋ በጎሳ የተደራጀ ቡድን መሆኑን ጠቅሶ የሚሊሻ ቡድኑ ጦር መሳሪያው ሲጓጓዝ የነበረው የመንግስት አጋር ለሆነ ቡድን ነው ስለማለቱ ጨምሮ ዘግቧል። ዘረፋውን ተከትሎ የሶማሊያ ሀገር ውስጥ ደህንነት ሚኒስቴር ማክሰኞ ሐምሌ 9 ቀን 2016 ዓ.ም ባወጣው መግለጫ ግን በህገወጥ መንገድ ከኢትዮጵያ የገባ ነው ያለው የጦር መሳሪያን የሀገሪቱ መንግስት በቁጥጥር ስር ከዋለ በኋላ በማጓጓዝ ላይ እንዳለ በታጣቂዎች የተዘረፈ መሆኑን እንደገለጸ ነው ቢቢሲ በዚሁ ዘገባው ያመለከተው። ወደ ቀጣይ መረጃ ስንወስዳችሁ የታከለ ኡማ አዲሱ ሹመት። የቀድሞ የአዲስ አበባ ምክትል ከንቲባና በኋላ ላይም የማዕድንና ኤነርጂ ሚኒስትር ሆነው ያገለገሉት ኢንጂነር ታከለ ኡማ በአሜሪካ ሃርቫርድ ዩኒቨርሲቲ ዶክትሬት ዲግሪያቸውን ጨርሰው ከተመለሱ በኋላ በዛሬው ዕለት በጠቅላይ ሚኒስትር አብይ አህመድ ሹመት ተሰጥቷቸዋል።
ታከለማ ለኢትዮ ጅቡቲ ባቡር አክሲዮን ማህበር አዲስ ዋና ስራ አስፈጻሚ ሆኖ ነው የተሾሙት። ኢንጂነር ታከለ በዛሬው ዕለት ሹመታቸው ይፋ ከመሆኑ ቀደም ብሎ በፌስቡክ የማህበራዊ ትስስር ገጻቸው ላይ ባጋሩት መልእክትም ጠቅላይ ሚኒስትር አብይ አህመድ ከስኬቱ ጀርባ ያሉ ሰው ናቸው በማለትም አጥብቀው አመስግነዋቸዋል። ይህንን ታላቅ አገርና ህዝብ ማገልገል ታላቅ እድል ነበር፣ ሆኖም ይቀጥላል ሲሉም ኢንጂነር ታከለ በዚሁ የማህበራዊ ትስስር ገጻቸው ላይ መልእክታቸውን በማስተላለፍ አስቀድመው የሹመታቸውን የመረጃ ጫፍ ጠቆም ያደረጉት። ኢንጂነር ታከለ ኡማ ለሁለት ዓመታት አዲስ አበባን በምክትል ከንቲባነት ማዕረግ ዋናው ከንቲባ ሆነው ሲያገለግሉ ከቆዩ በኋላ ነበር በጠቅላይ ሚኒስትር አብይ አህመድ አማካይነት ከአዲስ አበባ ምክትል ከንቲባነት እንዲነሱ ተደርገው በጊዜው የማዕድንና ኢነርጂ ሚኒስትር ተደርገው የተሾሙት። በጊዜው ከከንቲባነት ኃላፊነታቸው የተነሱ መሆኑ ቢነገርም እሳቸው ግን ከሪፖርተር ጋር በዚያው ሰሞን በነበራቸው ቆይታ የለም ተነስቼ ሳይሆን ራሴ ፈልጌ ነው በማመልከቻ ከኃላፊነት የተነሳው ሲሉም ነበር የተናገሩት። ታከለ ኡማ በዚሁ ማብራሪያቸውም ከኃላፊነት በመነሳቴ አልተከፋውም፣ እንዲያውም ደስተኛ ነኝ ብል ይቀለኛል፣ ምክንያቱም እኔ የለውጡ የታሪክ ጉዞ አካል ነኝ። ከምክትል ከንቲባነት ኃላፊነት የተነሳሁትም በራሴ ፍላጎት ለክቡር ጠቅላይ ሚኒስትር መልቀቂያ አቅርቤ ነው። እውነታው ይህ ነው። በነገራችን ላይ አንድ ኃላፊ እስከሚነሳ መጠበቅ የለበትም የሚል እምነት ያለኝ ሰው ነኝ። ይህንን እምነቴንም በተግባር ፈጽም ያለው ሲሉም ነበር የተናገሩት። ከዚያ በኋላም የማዕድንና ኤነርጂ ሚኒስትር ሆነው በጠቅላይ ሚኒስትሩ ካቢኔ ውስጥ የተካተቱት ኢንጂነር ታከለ ኡማ ብዙም ሳይቆዩ ከዚህ ቦታም ተነስተው ጉዟቸውን ወደ አሜሪካ ነበር ያደረጉት። በሌላ መረጃ ጌታቸው አመራሮችን ከኃላፊነት አነሱ። የትግራይ ክልል ጊዜያዊ አስተዳደር የክልሉ ፖሊስ ኮሚሽን ከፍተኛ ኃላፊዎችን ከኃላፊነታቸው ማባረሩ ተሰምቷል። በጌታቸው ረዳ የሚመራው ጊዜያዊ አስተዳደሩ ባሳለፈው ውሳኔ የአድማ ብተና ኃላፊን ጨምሮ ከፍተኛ የፖሊስ አመራሮችን ከኃላፊነት አንስቷል። የአድማ ብተና ኃላፊ ምክትል ኮሚሽነር ገብረስላሴ በላይ፣ ምክትል ኮሚሽነር ታደሰ መሰረት ወንጀል ማጣራት ኃላፊ የነበረና ምክትል ኮሚሽነር ብርሃነ የልዩ ተልዕኮ ኃላፊ የነበረ በአጠቃላይ ሶስት ከፍተኛ አመራሮች ከኃላፊነት መነሳታቸውን የታወቀው የትግራይ ጊዜያዊ አስተዳደር ሐምሌ 4 ባወጣው መግለጫ በክልሉ በቀላልና ከባባድ ወንጀሎች ተሳትፈዋል ያላቸው ግለሰቦች በቁጥጥር ስር የማዋል ኦፕሬሽን መጀመሩ መግለጹ መዘገቡ ይታወሳል። በአቶ ጌታቸው ረዳ የሚመራው የክልሉ ጊዜያዊ አስተዳደር የህዝቡን ወጥቶ የመግባት የመኖር ህልውና እንዲያረጋግጥ እስከ ሰላማዊ ሰልፍ በዘለቀ ጥያቄ ህዝቡ የጠየቀ ሲሆን፣ ከሰሞኑ ደግሞ የክልሉ ምሁራን፣ ማህበረሰብ አንቂዎችና ታዋቂ ሰዎች ሳይቀሩ በክልሉ መንግስት ላይ በተለያዩ መንገዶች ጫና ማሳደራቸው ተዘግቧል። የክልሉ መንግስት ላይ ከቀረበው ከባድ ጫና በኋላ ተከታታይ እርምጃዎችን እየወሰደ የሚገኘው የክልሉ ጊዜያዊ አስተዳደር ከህገ ወጥ የማዕድን ዝውውር አንስቶ እስከ ከባባድ ዝርፊያ የተሰማሩ ወንጀለኞችን መያዙን ገልጿል። በዛሬው ዕለትም ጊዜያዊ አስተዳደሩ የክልሉ ፖሊስ ኮሚሽን ከፍተኛ ኃላፊዎችን ከኃላፊነታቸው ያነሳ ሲሆን ሐምሌ 4 የክልሉ መንግስት ከፈትኩት ባለው ዘመቻ በርካታ ሰዎች መታሰራቸውን መግለጹ ይታወሳል። ወደ ቀጣይ መረጃ አለፍን። ፕሮፌሰር መረራና የክልሉ መንግስት ተካሰሱ። በትላንትናው ዕለት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በመንግስት ላይ ላቀረበው ክስ የኦሮሚያ ክልል ኮሚኒኬሽን ምላሽ ሰጥቷል። ኦፌኮ በመግለጫ ብልጽግና ፓርቲ ካለፉ ስርዓቶች ስህተት በመማር የፖለቲካ ምህዳሩን በማስፋት ሀገሪቱን ወደ ዴሞክራሲያዊ ስርዓት ከማሸጋገር ይልቅ የፌዴሪ ህገ መንግስትን ወደ ጎን በመተው ሰብአዊ መብቶችንና ዴሞክራሲን በማፈን የጦርነት የጋራ ባህሪን ፈጥሯል ሲል ክሱን አሰምቷል። ፓርቲው አክሎም አረመኔያዊ ግድያ፣ መንደሮችን በሙሉ ማቃጠል፣ የዋጋ ንረት፣ ስልታዊ ሙስና፣ ተላላፊ በሽታዎች ማገርሸትና መስፋፋት፣ ረሃብ፣ የተለያዩ አይነት ስራ አጥነት በአገሪቱ ተስፋፍተዋል። በአሁኑ ሰዓት ህዝባችን ለቁጥር በሚያዳግት የእርስ በርስ ግጭት፣ የፖለቲካ ትርምስ፣ ድብደባ፣ እስራት፣ አፈና፣ ግድያ፣ ዘረፋ፣ ጭቆና፣ ረሃብና በሽታ እየተሰቃየ ነው ሲል መንግስት ላይ ያለውን ከባድ ተቃውሞ በመግለጫው ማመልከቱ ይታወሳል። አሁን ያለው መንግስት ይህንን ህዝብ የሚያሰጋውን አደጋ ለመግታት ያለመ ሁሉንም ያሳተፈ ሀገራዊ ውይይት እንዲደረግ ተደጋጋሚ ያቀረብነውን ጥያቄያችንን አልሰማም ሲል ኦፌኮ ጠጠር ያለ ትችቱን ሰንዝሯል። በትላንትናው ዕለት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በመንግስት ላይ ላቀረበው ክስ የኦሮሚያ ክልል ኮሚኒኬሽን ምላሽ የሰጠ ሲሆን ኦሮሚያ ክልል መንግስት ኦፌኮን በችግር አባባሽነት ከሷል። የኦሮሚያ ክልላዊ መንግስት የኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ለቪኦኤ በሰጡት ማብራሪያ የፌዴሪ መንግስት ግጭቶችን በሰላማዊ መንገድ ለመፍታት ያሉትን አለመግባባቶች በሀሳብ ትግል ልባት ለመስጠት ብዙ ጥረቶችን እያደረገ ይገኛል ብለዋል። ከእነዚህ ውስጥ ከሀገሪቱ ታሪክ፣ ከሀገረ መንግስቱ ግንባታ ጋር ተያይዞ ያደሩ ቅሬታዎች ስላሉ እነዚህ ቅሬታዎች እንዲፈቱ የምክክር ኮሚሽን አቋቁሞ እየሰራ ነው። በዚህም የኢትዮጵያ መንግስት ከጠመንጃ ይልቅ በሀሳብ ትግል እንዲደረግ የሚያደርገውን ጥረት አጠናክሮ ነው የቀጠለው። ግጭቶች በሰላማዊ መንገድ እንዲፈቱ ከማድረግ አኳያ እኛ የምንታማበት ነገር የለም ሲሉ ኃላፊው አብራርተዋል። አንዳንድ የፖለቲካ ፓርቲዎች ኦፌኮን ጨምሮ የድርሻቸውን ባለመወጣት ችግሮች እንዲፈቱ ከማድረግ ይልቅ ችግሮቹ እንዲወሳሰቡ እያደረጉ ያሉት እነሱ ናቸው ያሉት የኮሚኒኬሽን ቢሮ ኃላፊው አንዱ የኮሚሽኑ ስራ እንዳይሳካ ራሳቸውን በማግለል እየተንቀሳቀሱ መገኘታቸው ነው ሲሉ አመልክተዋል።
የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ለዘገባው በሰጡት ቃል በአንድ ፓርቲ ፍላጎትና ሙሉ ቁጥጥር በሚመራ መንገድ የ120 ሚሊዮን ሕዝብ ቁመት የሚሆን ዴሞክራሲያዊ ስርዓት በፍጹም አይፈጠርም ብለዋል። ዋና ኢትዮጵያ ችግር ፈጣሪ መንግስት ነው። ይህ ምንም ጥያቄ የለውም። ከፖለቲካ ኃይሎች ጋር ሆነን ከዲፕሎማቲክ ማህበረሰቡም ጋር ሆነን ሀገር ውስጥም ከሀገር ውጭም ያላደረግነው ነገር የለም። ዋናው ጉዳይ ስልጣን የያዘው ቡድን ሀቀኛ ፍትሃዊ የሚባለውን ነገር በጭራሽ አይፈልገውም ሲሉ ፕሮፌሰር መረራ አመልክተዋል። በመጨረሻው ርዕሳችን የሳልሳይ ወያኔ ተቃውሞ የአማራ ክልል ሰላም አደናቃፊ ንግግር እያደረገ ነው። በትግራይ ከሚንቀሳቀሱና በምርጫ ቦርድ እውቅና ካገኙ ፓርቲዎች መካከል አንዱ የሆነው ሳልሳይ ወያነ ትግራይ የትግራይ ተፈናቃዮችን ወደ ቀያቸው የመመለሱ ሂደት አሳሳቢ ደረጃ ላይ ይገኛል፣ ጥርጣሬ የተላበሰ ሆነዋል ሲል ገለጸ። ፓርቲው ባወጣው መግለጫው ወራሪ ኃይሎች ሲል የጠራቸው የምዕራብ ትግራይ አካባቢ አስተዳዳሪ አካላት በቅርቡ እየሰጡት ያለው መግለጫ የሰላሙን ሂደት ሊያደናቅፉት ይችላሉ ሲል ስጋቱን አጋርቷል። በሚሊዮኖች የሚቆጠሩ የትግራይ ተፈናቃዮች በተጠለሉባቸው አካባቢዎች በክረምቱ ከፍተኛ ዝናብና ጎርፍ ሳቢያ በአስከፊ ሁኔታ ውስጥ ይገኛሉ ሲል የገለጸው ሳልሳይ ወያነ ህገወጥ አስተዳደር ሲል የገለጸው የምዕራብ ትግራይ አስተዳዳሪዎች ተፈናቃዮችን ወደ ቀያቸው የመመለሱን ሂደት እያወሳሰቡት ይገኛል ሲል ኮንኗል። የሳልሳይ ወያነ ፓርቲ መግለጫ የወጣው የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንትና የሰላምና ጸጥታ ሴክሬታሪያት ኃላፊ ሌተናል ጄኔራል ታደሰ ወረደ ሐምሌ 6 ቀን 2016 ዓ.ም የሰጡትን ጋዜጣዊ መግለጫ ተከትሎ ነው። ሌተናል ጄኔራሉ በሰጡት ጋዜጣዊ መግለጫ ተፈናቃዮችን ወደ ቀያቸው የመመለሱ ተግባር ያልተሳካበት ዋነኛ ምክንያት በእኛ በትግራይ በኩል አይደለም ብለዋል። የአማራ ክልል መንግስት ለማስፈጸም የነበረው ዝግጁነት ዝቅተኛ ስለነበር ነው ያሉት ጄኔራሉ የተለያየ ምክንያት በመደርደር የማጓተት ሁኔታዎች ታይተዋል፣ በዚህም ምክንያት ዘግይቷል ሲሉ ተደምጠዋል። ተፈናቃዮቹ በመጡባቸው አካባቢዎች በህገወጥ መንገድ አዲስ ሰፋሪዎች እንዲሰፍሩ መደረጉና ታጣቂዎች መኖር ለመዘግየቱ ከሰጧቸው ምክንያት ይገኙበታል። የተቃዋሚ ፓርቲው ሳልሳይ ወያነ በመግለጫው በሱዳን የሚገኙ የትግራይ ተወላጆችን ሁኔታ አሳሳቢ ነው ያለ ሲሆን በሱዳን ተቀናቃይ ኃይሎች መካከል በመካሄድ ላይ ያለው ውጊያ ተፈናቃዮቹ በተጠለሉባቸው መጠለያ ካምፕ እየተጠጋ መሆኑና በመጠለያ ካምፖች ውስጥ በቂ መሰረታዊ ድጋፍ እያገኙ አለመሆኑን ሁኔታዎቹ አስጊ ናቸው ሲል አሳስቧል። ሳልሳይ ወያነ የተፈናቀሉ የትግራይ ተወላጆች ወደ ሀገራቸው እንዲመለሱና በህገ መንግስቱ መሰረት ህጋዊ የሆነ የትግራይ አስተዳደር እንዲመሰርቱ በኢትዮጵያ መንግስት ላይ ዓለም አቀፍ ግፊት እንዲደረግ ጠይቋል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።